ሰው ገለው እንደዚህ አይነት ነገር ደረጃ ከደረሱ ለምንድን ነው አሁን ይቅር ምን እንላቸው? ለምንድነው ጦርነት ይቆም የሚባል? ለምንድነው ሰው ኮዶ አይደለም ድርድር የሚባል ነገር የለም የሚባል? እሺ መከላከያን ገለው እኮ ከሄዱ በኋላ ማይካድራ ላይ ያለቀውን ህዝብ መቼም ይሄ በአለም አይቶታል እኮ ማይካድ ንጹሃን ዜጎች ናቸው ምንም የማያውቁ ተጨፍጭፈዋቸው የሄዱት ይሄ ከአንድ ሰብአዊነት ይጠበቃል ወይ ነው? ሰው ለምን ህሊና የሚባል እንደኛ ህሊና የለንም እንዴ? እንስሳ ሆነናል ማለት እኮ ነው። በቃ በእውነት ሰው መባላችን ተረስቶ እንስሳ በቃ እንስሳ የተሻለበት ጊዜ ሆኗል አሁን ማለት ነው። ለምን ማሰብ አንችልም? ለምን አናገናዝብም? ይሄንን እኔ ጦርነቱ ይቁም ከምል ይልቅ ለምሳሌ እኔ ሁሉም ወገኖቼ ናቸው ከሌ እኔ በዘር ይሄ ከሌ ከሌ የምል አላምንም። እኔ ግን ኢትዮጵያዊ እንደ ኢትዮጵያዊነቱ ጠግቦ በልቶ ማደር አለበት፣ ነፃነቱ ማግኘት አለበት ብዬ የማምን ሰው ነኝ። እኔ በዘር በምናምን ሳይሆን የትኛውም ሰው ወላይታ ይሁን ሲዳሞ ይሁን ኦሮሞ ይሁን ትግሬ ይሁን አማራ ይሁን የትኛውም ብሔር በሰላም ወጥቶ መግባት አለበት፣ የተራበው ጠግቦ ማደር አለበት ብዬ ነው የማምነው። የትኛውም ዘር የበታች የትኛውም ዘር የበላይ እንዲሆን አልፈልግም። በሀገሩ ላይ ደስተኛ ሆኖ እንዲኖር ነው ምኞቴ። እኔ ማንንም ብሔር ቶኪ ወክዬ አይደለም፣ ግን እንደ ሰው ሰብአዊነት ይሰማኛል። የትኛውም ሰው መሞት የለበትም። የትኛውም ሰው በሀገሩ መፈናቀል መታረድ የለበትም። ይ እንዴ ሁላችንም እኮ እዚህ ምድር ላይ ሺህ ዓመት አንኖርበትም። ጥለነው የምንሄድ ዓለም ነው፣ ጥለነው የምንሄድ እንትን ነው ይሄ። ሁላችንም የኮንትራት ኑሮ ነው የምንኖረው። ሺህ ዓመት የሚኖርበት የለም በዚህ ምድር ላይ። ስለዚህ ለየትኛው ጊዜ ነው አንተ እንኳን ለጸብ ለፍቅር የማይበቃ ጊዜ የገዛ ወንድምህን ሰው በተኛበት አሩኖ ይሄ ህሌና ያለው እውነት ተጸናውቷቸው። እነዚህ ከሴጣንም በላይ ሴጣኖች ናቸው። እነዚህ ከሴጣን ሴጣንን ራሱ ተንኮል ያስተማሩት እነሱ ናቸው። ያ ሴጣንን ያስተማሩት እነሱ ናቸው። ሰው እንዴት ሌላ እሺ ተተናኩለህ ምናልባት ሌላውን ሲቪል የሆነ ተጋጭተህ ልትገድል ልትጣላ ትችላለህ ያለ ነው። እንዴት መከላከያን ያክል አገር በውጭ ያልተደፈረ? አሁን እኮ እነሱ አሳልፈው እኮ ለውጭ ሰጥተውናል። ደግሞ ምን አሉ እንደው ጌታ ምስክሬ ነው ታያለህ ትማ እንዳትረሳው ይሄን ቃል። እነሱ በገቡበት ዛሬ የውጭ የትኛው ምንትን መግባት ነው የሚፈልገው? ኢትዮጵያን መበታተን ነው የሚፈልጉት። በአንድ እግር አፍሪካ በአንድ እግር እንድትቆም አይፈልጉም። በአንድ እግራችን እንድንቆም አይፈልጉም። የትኛውም አውሮፓ ይሁን ንገረ አይደለም እንኳን እንደዚህ አይነት ነገር ገብቶበት ማለት ነው። ስለዚህ አሳልፈው ነው የሰጡን ለጅብ። በቃ ፈጣሪ ጠብቆ ነው እንጂ አሁንም ቢሆን ፈጣሪ ይጠብቀናል፣ አሳልፎ አይሰጠንም። እውነት መቤቴ የአስራት ሀገሯ ናት፣ አሳልፎ አይሰጠንም። ግን ወደ ኃጢአታችን ስለበዛ እንድንመለስም ነው የሚቀጣን ያለው። አሳልፎ አይሰጠንም ፈጣሪ። አሁንም ቢሆን ኢትዮጵያ አትፈርስም፣ መቼም አትፈርስም። መቼም ቅርብ ነው ትንሳኤዋ። እግዚአብሔር የገደሏት ያረዷት ሁሉ ግን እነሱ እዛው ጉድጓድ ውስጥ ይገባሉ። ትንሳኤዋ ቅርብ ነው፣ ቅርብ ነው። ኢትዮጵያ ትንሳኤዋ ቅርብ ነው። ትለመልማለች፣ ታበራለች እንደ ፀሐይ። ሊቀብሯት ያሰቡ ይቀበራሉ እነሱ ራሳቸው። መቼም አጠፋም፣ መቼም ግን እግዚአብሔር ልቦና አይስጣቸው። ሀሳብሽን ከጨረሽ በጣም አመሰግናለሁ። ኢትዮጵያ ገና ነች፣ ገና ነች። በጣም ብዙ መሪ ብዙ ዘግና አላት እና ትቀጥላለች። ገና ምን ጀግና ቢሞት ጀግና አለ። እነሱ ቢሞቱ ይኸው አሉ እኮ ልጆቿ፣ ብዙ ልጆች አሏት፣ ብዙ ብዙ ጀግናዎች አሏት ኢትዮጵያ። መቼም እነሱ እንደሚያስቧት የምትጠፋ ዝም ብሎ በቀላል የምትበታተን በቀላል አይደለችም። ይሄ መጽሐፍ ቅዱስ ላይ እንኳን ከአርባ አንድ ጊዜ በላይ ኢትዮጵያ ተጠቅሳለች። እንዴት ሰው ይሄንን እንኳን እንትን አይልም? እኔ እንጃ አሩ ነው። ኦኬ፣ በጣም አመሰግናለሁ። ሰላም። እሺ፣ መልካም። ኦኬ፣ ሰላሙን ያምጣልን ፈጣሪ። ሁላችሁም ጸልዩ፣ በያላችሁበት መጸለይ ነው ትልቁ ነገር። እንጸልይ፣ በቻል ነው በአቅማችን እንጸልይ። እሺ። አስገባኝ ምን ነው አስገባኝ የምትሉ ሰዎች ሪኩዌስት ካላካችሁልኝ እኔ ማስገባት አልችልም። መሲ ከበደ ከቅድም ጀምሮ ከላይ ያረኩኝ ነበር እና ሄሎ። እንግዲህ በጣም ይገዛ ብዙ ጠበቅሽ። ብዙ ጠበቅኩኝ። በቀደምም በጣም መግባት ፈልጌ እሺ። እኔ የነበረኝ ሀሳብ
እንዳላችሁትም ጦርነት ምንም አያደርግልንም። ሆኖም ግን ይሄ ነገር መጥቷል፣ እንግዲህ ማለቅ አለበት፣ ወደኋላ ማፈግፈግ የለብንም። ግን እኔ ለትግራይ ልጆች ልላቸው የምፈልገው እዚህ ጋ ከመሳደብ፣ እዚህ ጋ ውሸት ለኛ ለማሳመን ከመሞከር የትግራይ ወንድም እህቶቻችንን በጣም ችግር ላይ ነው ያሉት። እሱን ይልቅ አስተባብረን ሁላችንም ኢትዮጵያዊ ነን፣ ለሰዎቹ የሚበሉትን የሚጠጡትን ነገር እንኳን እንርዳቸው። አሁን ይሄ ምንም የሁለቱ ጥል ወይንም ብዙ ኢትዮጵያኖች በግፍ የተጨፈጨፉበት ነው ይሄ አጋጣሚ። ሆኖም ግን ደግሞ እዚህ ነገር ውስጥ ምንም የሌሉበት ሰዎች ልጅ ይዘው እየለፉ ሄሎ ይሰማሃል? ይሰማኛል። አዎ። አዎ፣ እና እንደዛ ነው የምለው። ይሄ ነው ሀሳቤ። አመሰግናለሁ። እሺ፣ እኔ እሺ። እሺ፣ ባይ። እሺ። መግባት የምትፈልጉ ሪኩዌስት ብትልኩልኝ ይቀላል። አስገባኝ ከምትሉ ማለት ነው። ኦ ሺት፣ ሮንግ ሊገባኝ፣ ይቅርታ። አም ሶሪ ሜ። እሺ፣ ልውጣል ወይስ? ናይ፣ ምንም ችግር የለውም። የምትገባ መስሎኝ ነው የላኩል። አም ጆይን፣ አም ኦፍኮርስ መግባት ማፈልጋለሁ፣ ግን እየሰማው ነበረ። ናይን፣ ልክ ነው። ናይ ናይ፣ ጨርሼ ነው ጨርሼ ነው። እሺ፣ ታንክ ዩ። እንዴት ነው? ሰላም ነው? አለሁልህ፣ እግዚአብሔር። ሰላም ነህ? ሁሉ መልካም፣ ሁሉ አለን። ባለፈው እንደዚህ ገብቼ ስለ ጦርነቱ አስፈላጊ እንዳልሆነ ምናምን አውርተን ነበር፣ ግን አሁን ባለን ኢንፎርሜሽን አይ ቲንክ ጦርነቱ ትክክለኛ ጦርነት ነው ብዬ ነው የማምነው። አብይ የወሰደው እርምጃ 100% የሚደገፍ ነው፣ የሚደገፍ መሆንም ያለበት ነው። የሀገርን መከላከያ ከጀርባው መምታት የአጥያቶች ሁሉ አጥያት ነው እና 100% መከላከያውን መደገፍ አለብን። ጦርነቱም ደግሞ ትክክል ነው፣ ትክክል ነው። ይቁም የሚሉ ሰዎች ደግሞ ይቁም፣ እኔም እንዲቆም እፈልጋለሁ፣ ማንም ሰው እንዲቆም ይፈልጋል። ግን ይሄን የሰሩ ሰዎች ከነ ልዩ ኃይሉም ይሁን ምኑም ይሁን እያንዳንዱ ተለቅሞ ፍርዱን ማግኘት አለበት። አዎ፣ አገባኝ። ግን ሁሉም እስኪ ያ መሆን አለበት። እስኪ ሰሞኑ አብይ ያለውን ብንሰማ ጦርነቱ ህግን የማስከበር ነው። ማስከበር ሎ ኤንድ ኦርደር፣ አገሪቷ ሎ ኤንድ ኦርደር ያስፈልጋታል። ህግን የማስከበር ጦርነት ነው። ማንም ተነስቶ አገሪቷ ላይ የሀገርን መከላከያ የመሰለ ነገር መምታትና ኢማጂን 20 ዓመት ሙሉ ምሽግ ውስጥ ያለን ሰራዊት ሄደ ትመታለ። ምን አይነት ኢማጂኔሽን ያላቸው እነዚህ ሰዎች! እንግዲህ እየተከታተልኩ ነው። አንዳንድ ሰው ገብቶ ደግሞ ይህንን እንደ ጀግንነትና ልክ ነው ብሎ ሚዲያም ላይ ሲያወራ፣ እንደገና ደግሞ የወሰድነው እርምጃ ትክክል ነው ብሎ ከዛ ደግሞ ጦርነት አያስፈልግም ሲልህ ምን ማለት ነው የፈለጉት? ያንን መሳሪያ ይዘው ምን ሊሉን ነበረ? አብይ ልክ እንዳልከው ጦርነቱን ባይከፍት ያንን መሳሪያ ይዘው ያንን ጨርሰው ከዛ በኋላ ምን ሊሉን ነበረ? ግርምኝ እኮ በጣም እኔ አንዳንድ የትግራይ ወንድምና እህቶች እዚህ ላይ የሚጽፉትን ነገር እኔ እንጃ፣ ኮሜንቱን ብታይ ትግራይን ያልታዘዘች ኢትዮጵያ ምን ማለት ነው? ትግራይን ያልታዘዘች ኢትዮጵያ ብሎ መጽሐፍ እኮ ምን አይነት የሆነ ቅድም ልክ እንዳልኩት ካለነሱ ገዳይ፣ ካለነሱ መሪ፣ ካለነሱ ገራፊ የለም በቃ። እኔ እውነቴን ነው የምልህ፣ የዛሬ ሳምንት ስናወራ ጦርነቱን በፍጹም አልደግፍም ነበረ፣ ግን ነግሬ ነበር በኮንዲሽን ነበር የማልደግፈው። እውነት ከሆነ አልኩኝ፣ የመከላከያውን ከመቱ እውነት ከሆነ አልኩኝ፣ ያ ትልቅ ስህተት ነው አልኩኝ። እና አሁን በራሳቸው ቃል ነው ቅድም እንዳልከው አንተ፣ በራሳቸው ቃል ነው ወጥተው የነገሩ፣ ግልጽ በሆነ ሁኔታ ነው የነገሩ። ይሄ ደግሞ በመላው ኢትዮጵያ ላይ ነው ጦርነት ማወጅ፣ ግልጽ በሆነ አማርኛ ነው። በደንብ ግልጽ በሆነ አማርኛ በሚገባ ነው የነገሩን። አዎ፣
የሰረንደር ያረጉትን ማርከን አለ ሌሎችን ገለን ነው ግልጾን አማርኛ ነው ጦርን መሳሪያውን ወስደናል ብሏል ፊኒሽ ከዚህ በኋላ ምን እንት ነው ከዚህ በኋላ ምን ማፈጃ ያስፈልጋል ይሄን እኮ የነገረኝ ኢቲቪ አይደለም የጠቅላይ ሚኒስትሩ ቢሮ አይደለም ሌላ አይደለም እኮ የውጭ ጉዳይ ሚኒስትሩ አይደለም የነገረኝ የራሳቸው ጣቢያ እኮ የራሳቸው ጣቢያ የራሳቸው ሰው አንድ ሁለት ይሄ አሁን ያለው ሰውዬ ፕሬዝዳንቱ እና ጌታቸው ረዳ ሶስቱም በተከታታይ ገብተው ነው የነገሩን አይደል በግልጽ ሁኔታ ነው የነገሩን ታዲያ በግልጽ አማርኛ ነው የተነገረው ስለዚህ ኢትዮጵያዊ ሌላው የተቀረው ኢትዮጵያዊ አሁን ቅድም ልጁ እንዳለው እንዴ ትግራይ ለጦርነት ምቹ የሆነ ቦታ አላት እንደገና ደግሞ 300 ሺህ ጦር አለ ደረቱን ነፍቶ ይናገራል አይደል እሺ ከዛ የተቀረው ኢትዮጵያዊ ሽጉጥ መተኮስ አይችልም መምራት አይችልም ሀገር ሰው መግደል ሰው መግረፍ አይችልም ማመጽ አይችልም ማለት ነው ምን አይነት እብሪተኝነት ነው እንደዛ አይነት ንግግር እኔኮ እንዴት ነው የሚሰሙት አይደለምኮ ምን አለ መሰለ ይሄ ባለፈው የደርግ ጦርነትን ማሸነፍና ደርግን ያሸነፈው only unit ወያኔ ብቻ ነው እኔ እንጂ አንተን እድሜን አላቅም እኔ በደርግ ጊዜ ነበርኩኝ አቋለሁ ምንም ቢሆን አይ ኖ የደርግ ሰራዊት የተሸነፈው በመሪዎቹ ነው it's not about የኢትዮጵያን ህዝብ አሸነፈው አይደለም ልክ ኢትዮጵያን አሁን እኮ እነሱ different than ኢትዮጵያስ እንዴ ስንት በደርግ ውስጥ ስንት ትግራይ ልጆች ነበሩ በርግጥ የደርግ ሽንፈት የመጣው በተለያየ ፖለቲካል እንትን ነው እንጂ እውነት ጦርነት ሌላው ኢትዮጵያዊ የሞተ ሬሳ እኛ ጀግናን እንደዚህ አይነት ስል ጭንቅላታቸው ላይ መሳል ይሄ አግባብ አይደለም ግን እኔ አሁንም እንደዚህ ማለት መጠንቀቅ አለብን ህዋትና የትግራይ ህዝብን መለየት መቻል አለብን እዚህ ላይ መጥቶ እንደዚህ ይጽፈው ይሄ እልም ያለ ወያኔ ካድሬ ነው ይሄ ዲጂታል ወያኔ ምና አሁን ሌላው አሁን ሌልተው አሁን ስለ ጦርነት ለምን ተጀመረ ጦርነቱ ትክክለኛ ነው ተጀምሯል ከጦርነቱ በኋላ እንዴት ነው ሪያቢሊቴት አርገን አገርን መገንባት ወደሚለው መሄድ ነው እይ ጦርነቱ አክትሟል እሺ አክትሟል እኔ አንድ ኢትዮጵያዊ ነው ሲናገር ስለአብይ ገባ 10 የለክቱ አንዴ ነው የሚቆርጠው የዚህን አይነት መሪ ነው ብሎ ሲናገር ልብ ያለኝ ይሄንን ያላመት መታገሱ ራሱ በጣም ይገርም ነው አልኩኝ በጣም እኔ ምንም ዳውት አረጋው ነበር ያን ትግስቱ ነበር አብይን ዳውት አረጋው ነበር አብይን ዳውት አረጋው ነበር እና አሁን ስሰማ ዋው አልኩኝ የዚህን ያክል እንዴ ሰውየው እኮ እውነት ሲናገር ነበር አልኩኝ በጣም እኔ ትግስቱ ነው የገረመኝ እውነቴን ነው ማለት ያለው ትግስት እና እንትን በጣም ዋይዝ የሆነ ሰው ነው ይሄ ተገፍቶ የገባበት ጦርነት ነው ደግሞ እውነቱንም እያየ ነው እኮ ነው ኦልሞስት አሁን መቀሌን ሪንግ ውስጥ ነው የከተቷት ፊኒሽ ደን ጎን ግን ከሌላ የኢትዮጵያ ይልቅ አይ ቲንክ ትግራዋያን ደስተኛ መሆን አለባቸው በዚህ የትግራይ ተወላጆች ደስተኛ መሆን ነፃነት እየመጣላቸው ነው እንዴ አንድ ፓርቲ ምርጫ አድርጌ 98% አሸነፍኩ ምናምን ይያለ ይሄ የሌለ ዲሞክራሲ እንዴ አፍኑ የተያዘን ህዝብ ነፃነት እየሰጠው ነው አሁን መከላከያው ማለት ነው ነፃነት እያመጣለት ነው ቀይ ምንጣፍ አንጥፎ ነው አስፋልት ላይ መጠበቅ ያለበት ይሄን መከላከያ ፍጹም የሆነ ነፃነት ወደ ትግራይ እየመጣ ነው እንኳን ደስ አላችሁ ነው ምለው የትግራይ ህዝብ ተቀላቀሉት መከላከያውን ደግፉት ገብቷል ወደ ዲሞክራሲ የሚከድበትንና እንዴት ነው ከዚህ በኋላ ትግራይ ደግሞ ከዚህ ጦርነት በኋላ እንዴት አገግማ ወደ ዲቨሎፕመንት እንዴት እንሄዳለን ወደሚለው ወደዛ ነው እንጂ የሚሄድ ጦርነቱ ያበቃ ነገር ነው መከላከያችንም መደገፍ ያለበት ነው ጦርነቱም ደግሞ በጣም ሆሊ ዎር ነው ይሄ this is a holy war man መደረግም ያለበት ነው ህግ ሎ ኤንድ ኦርደር መከበር አለበት ኢትዮጵያ ላይ መከበር አለበት እኔም በዛ ነው ማምነው አይ ጦርነት አያስፈልግንም ከተባለ ቀጥታ መከላከያ ገብቶ እነዚህ ሰዎች እጃቸው መስጠት አለባቸው እያንዳንዱ ፍርዱን ማግኘት አለበት ይሄን የመጀመሪያ ጀምሮ የቀመረው ያሴረው ሁሉም እያንዳንዱ የእጁን አግኝቶ እነሱ ላይ ህገ መንግስቱም የወንጀለኛ መቅጫውም መፈረድም መደረግ አለበት ያ ከሆነ ሌላው ጣን መሞት የለበትም ያ ሳይሆን ግን ድርድርና ለሰላም ሲባል ችግር የለም ጦርነቱ ይቁም ፍጹም ይሆን የለበትም
ይሄ አንድ ሀገርን ማስናቅ ነው፣ መከላከያንም ማስናቅ ነው። መከላከያ ከዚህ በኋላ ማንንም እየተነሰ የፈነጭበታል ማለት ነው። አሁን ይግን እነቱን ለመናገር ያክል ገብቷል። እኔ አሁን ሳስበው የትግራይ ህዝብ የተያዘ ህዝብ ነው፣ ፍነ ተደርጎ የተያዘ ህዝብ ነው። ወጥቶ ዲፈረንት ኦፒኒየን መናገር የማይችል ህዝብ ነው። ኢትስ አ ማተር ኦፍ ታይም ነው። አሱናስ መከላከያው መቀሌ መቆጣጠር ሲጀምር የምናየው ድምጽ የተለየ ነው። አንተ ራስህ አይ ቲንክ ዩ ውድ ቢ ሰርፕራይዝ፣ በጣም ነው ሰርፕራይዝ የምትሆነው ምን ያህል ልጭቁ ነው። ኢማጂን ወደ 40 ምናምን አመት ነው እኮ እነዚህ ሰዎች ትግራይ ላይ ትግራይን አንቀው ያዙት። የትግራይን ህዝብ ሌላ ድምጽ አይሰማም፣ ዲፈረንት ኦፒኒየን የለም። አንድ ድምጽ አንድ እንትን ተብሎ የታፈነ ህዝብ ነው። ዩ ውድ ቢ ሰርፕራይዝ። በጣም እኔ ብዙ ኢትዮጵያኖችን የምናገረው አሁንም ነገ ምለው ልክ መከላከያው 100% መቀሌን መቆጣጠር ሲጀምር በጣም ነው የምንገረመው። ህዝቡ ወጥቶ ምን ያህል ደስታው እንደሚገልጽ እኔ አይ ካን ኢማጂን። ምክንያቱም እስኪ ኢማጂን አድርግ አንተ እነዚህ ዲክቴተሮች የያዙበት ቦታ ሊቢያን በል ኢራቅ ሰምቲንግ ነው። አሱናስ እነዚህ ሊደሮች ሲወገዱለት ህዝቡ ወጥቶ ደስታውን የገለጸው እንደዛ ነው የሚገልጸው። የትግራይ ህዝብ በጣም የታፈነ ህዝብ ነው። እንዴ የተቀረው እኮ የኢትዮጵያ ክፍል እኮ ስለ ፍሪ ትንሽም ብትሆን ፍሪ ጋዜጣ ሲያነብ ምናምን በዛን ጊዜ እንኳ በእነሱ ጊዜ ትንሽ ፕሬስ ፍሪደም ለቀው ነፃ ጋዜጣ ሲዘዋወር ትግራይ ውስጥ ጋዜጣ ምናምን አይገባም። የታፈነ ህዝብ እኮ ነው። ግን በአሁኑ ሰዓት እንዴት ነው ጦርነት ያሰልጥኑ፣ ችግር የለውም ወታደሩን ያሰልጥኑ፣ ግን ቢያንስ ዘመናዊ ያደረጉትም አማራ ካገኘ ይገልሃል፣ ለአማራ እጅህ እንዳሰጥ እያሉ አሁንም እንደዛ እየሰበኩ ህፃኑ እንደዛ እያቀራሉ። ምን አይነት ወደኋላ ጎትተውታል ህዝቡን? አንደኛ አላደገም። ዛሬ እንኳን የተመታው ቦታ ላይ አይተሃል? እንደነሱ ስራና እንደነሱ ሌብነት እኮ ዛሬ የተመታውን አካባቢ እንኳን ስታይ ፍራሽ መሬት ላይ ተዘርግቶ ቤቱን ስታየው ምናምን እና የተመታው አካባቢ ፈረሰ ተብሎ ሲቀረጽ የነበረው ህዝቡን ስታየው እና እነዚ ህፃኖቶችን ስታያቸው ምን በልተው ነው እንደዚህ የሆኑት? አንድ የበላ እኮ ትንሽ ኑሮ እንኳን የተመቸለት እኮ ሰው ፊቱ እኮ ያስታውቃል አይደለ? እንደዛ ግርጥት ብለው ምናምን ስታያቸው ማንን ነው ለጦርነት የሚያሰልፈው የሰውዬ? እና ማንን የሚመለምለው ምንድን ነው የሚነግራቸው? እኔ እኮ ምል እኮ ሀፍ ሴንቸሪ ማለት እኮ ፊፍቲ ይርስ ክሎስ ቱ ፊፍቲ ይርስ ነው። ሀፍ ሴንቸሪ አንድ ለአምስት አንድ ለምናምን እየተባለ መጠርነፍ መያዝ ሰውን ገባ እንትን ኢንዲፐንደንት የሆነ ቲንኪንግ እንዳይኖረው አፍነ ይዘ አንድ አይነት መዝሙር ነጋ ጠባ እየመገብከው ፕሮፓጋንዳ እየሞላ ጥላቻ እየሞላ ነው የያዝከው ህዝቡን። ያ ነገር መፍረስ አለበት፣ ለሀገርም አይጠቅምም እኮ። እኔ እኮ አንዳንድ ሰዎች እዚህ ላይ የሚጽፉት ነገር ብታነበው በጣም ይደንቃል። እኔ እንዴት ነው ሰው በዚህ ዘመን እንደዚህ አይነት ነገር እንዴት ይጽፋል? አባገልቷል። እኔ ብዙ ጊዜ ምንድነው ሀሳቤን ምንድነው ስታነብ ከነብብ ከያን ሀሳብህን ይሰርቃል እና ከዓላማ ወዲያው ነው እንትን የሚል ስድብ አለ። ጠብቃቸው ነገሮች አሉ ወዲያውኑ ሀሳብን ስለሚቀይረው እኔ ያንን ማየት አልፈልግም። የሚገባ ሪኩዌስት የላከልኝ ካለ እሱን አስገብቼ ካልሆነ ይህን ሀሳብ ሰጥቼ መውጣት ነው ብዙ ጊዜ የሚመቸው። ለምን እንትኑን እኮ ያሳያል፣ ገባ ፒክቸሩን፣ ትግራይ ውስጥ የተመሰረተውን ፒክቸር ያሳያል። እኔ ያሳዝነኛል፣ እውነቴን ነው የምልህ። እነዚህን ሰዎች እንዴት ነው ገብተዋል? በእርግጥ እርግጠኛ ነኝ ስል በካድሬነት በምናምን ገብተው ማይንድ ወሽ የተደረገ ነው ገብተዋል። በፍጹም የራሱን ፍሪ ቲንኪንግ ሽጦ የሚኖር ሰው ነው ያለው። ያ እኮ ማለት እኮ ነው ኢትዮጵያን አሳንሰ 300,000 ጦር አለን ምንም አታመጡ ማለት እኮ ምን ማለት ነው? ምንም ገባ 100+ ሚሊዮን ህዝብ አለ እና እናንተ ምንም አታመጡም ሲልህ ምንድን አስቦ ነው? የሆነ ሰውዬ እዚህ ጋር ተቀምጦበታል ማለት ነው። የሚገርመኝ እኮ ነው። አንተ አሁን ሂድና ስታቲክሱን ቼክ አድርግ። ትግራይ በጀታቸው 70% ኦፍ የትግራይ በጀት የሚመጣው ከፌዴራል ስቴት ነው። እነሱ እንኳ ሬቪኒው ቢሰበስቡ የበጀታቸውን 30% አይሰበስብም ትግራይ። ይህንን ህዝብ ሌላውን ህዝብ በእንደዚህ አይነት ሁኔታ መናቅ ምን ማለት ነው? ኢትዮጵያ እኮ ለትግራይ በጣም ታስፈልጋለች። የሬስት ኦፍ ኢትዮጵያ ለትግራይ በጣም አስፈላጊያቸው ነን። ዘወናስ እነሱ እዚህ ወጥቶ እንደሚሳደብና አንድን እንደሚል አይደለም። ዘወን ኢትዮጵያን ይፈልጋል። ተነስቶ አማራን እንደ ጭራቅ ስለ አማራ ይበላሃል፣ አማራ ይገላሃል ትልና ይኒድ አማራ ቱ ሊቭ ሰርቫይቭ ለማድረግ አማራ ያስፈልግሃል። እንደ ሀገር እንኳ አይደለም እንደ እንትን አትቆምም ዊዛውት አማራ
ይሄማ ያማራን እንትንማ ተው አማራ ጭራቅ እኮ ነው ሰማ ነው እኮ 30 አመት ሊበላህ ነው ጭራቅ ነው ቀንድ አለው ዘራፊ ነው ወራሪ ነው ምንድነው ግን ፋክቱ ውሸት ነው ሁሉ ሰው የሚያይ ነው እኮ ግልጽ የሆነ ስልን ያው እነት አቆ ሁሌ ገብቷ ክሊር የሆነ ነው የሚመጣው ብቻ እኔ እንደምጠው ራስን እንደ ጀግና እየቆጠሩ ሌላው እንደ ፈሪ ማየት በጣም ዋጋ ያስከፍላል እኔ ደግሞ ይመስለኛል ይሄ ከምን እንደመጣ ታቃለ ትላንትና 27 አመት ምናምን ያለፈው ከደርግ ጀምሮ አንተ ብቻ ነው ስትገል ይኖርከውና ሞት ምን እንደሆነ አላየኸው እና ያ አላየኸው ያለው አሁን ከጎን ያለውን ጓደኛውን ስትገለው ሞት እንደሆነ ስታየው አሁን ይገባዋል ኦኬ ለካ እነዚህ ምሶች መግደል ይችላሉ ብሎ ከዛ መጠንቀቅ ይጀምራልና ጀግንነት ኤግዛክትሊ እንደዛ ከሆነ ያንን ደግሞ በአካል ሊያሳዩአቸው ሄደዋል ስለ ጀግንነት እናውራ እስኪ እንዴ ታው እንጂ ስለ ጀግንነት እኮ ካወራን እኮ ኢትዮጵያ ውስጥ ለመጀመሪያ ጊዜ ነው ማለት ለመጀመሪያ ጊዜ የአጋዚን ጦር ፊለፊት ገጥሞት አቆ አማራ ነው ወልዲያ ውስጥ ነው የተወጋው ቼንጅ የመጣው በዛ ምክንያት ነው ኡነታን ዝም ብለን አንዳንዴ የማውን ነገር አንናገር ኡነታውን ኮናቃለን ዊ ኖ አማራ ለዛ ቻገር የከፈለው መስዋዕትነት አይደለም ሊሰደብበትና ሊላገጥበት አይደለም ዘላለማዊ ክብር የሚገባው ህዝብ ነው እኔ አማራ አይደለሁም ግን ስለ አማራ ኡነተኛው ነው የምናገረው የትኛው እኔ በጣም ነው የሚያሳዝነው እኮ በጣም ነው የሚያሳዝነው የኔ የአማራ ህዝብ ለ30 አመት የወረደበት ውርጅብኝን እናቀዋለን ሁሉ የተነሳ እንደ ማርያም ጠላት ነው ጭንቅል ጭንቅላቱን ሚለው የነበረው ሁሉ ነገር ሁሉ ሰው ግን ለዛች ሀገር ምን አደረገ ብታየው ፋክቱ የተለየ ነው መቶ ዘርፈዋል ምናምን ብለው ያወራሉ ምንድነው የዘረፈው ሄዶ ሀገር ሲገነባ ነበር ከተማዎችን ሲገነባ ነበር መንገስ ሲገነባ ነበር ኖርሆም ካንተ ጋር ቁጭ ብሎ ተጋብቶ ተዋልዶ ነው የሚኖረው ተነስተው እኔ ብቻ ጀግና ነኝ እንደዚህ አይነት ምንትን ይሰምቼም አላቀም ይቅርታ አርግልኝና እኛ ጀግና ነን 300,000 ወታደር አለን ሌላውን ኢትዮጵያ ጨፍልቀን እንገዛለን ትግራይን ያልታዘዘች ኢትዮጵያ እንደዚህ ሚል እንደዚህ አይነት ሚል እብሪትነት የለበትም ህዝቡ ላይ እናቃለን እኮ እና ይሄ በጣም ያሳዝናል ጦርነቱ ያልቃል አው ማውራት ያለብን ከጦርነት በኋላ ምን እንዴት ተደረገው ምን ይመጣል ያ በጣም ከህገ መንግስት ጀምሮ አሁን ያሉት ነገሮች ብዙ ካልተስተካከሉ እንደኔ ቅድም እንደ ሐሳብ ገልጾ ነበር አሁን ያማራው ሚሊሻና ያማራው ልዩ ኃይል አስለቀቁት የሚለውን ርስቴ ላይ ቆማል አብይም እነዚህን ሰዎች ካጠፋ በኋላ ልጓም ካላበጀለት እሱም ወደ አምባገነንነት ይሄዳል ህዋትና ጠፋው ብሎ ደረቱ ሊነፋብን ይችላል እና በጣም ብዙ መከራ አላት ኢትዮጵያ ከዚህ በኋላ እንደዛ ነው የሚያስ እኔ ሰውየው የዚህ ያክል የጥማት የእንትን የስልጣን ጥማት ያለበት ሰው አይመስለኝም ልብ ብዬ ሳይሆን ነው አሁን እውነቴን ነው እሱን ሊይዘው ከህዝቡ ጋር ሳይሆን አላው አይደለ አሁን እስር ቤትም ያሉት የወጡት ምንድነው ይሄ ዘረኝነት ጎጥ ውስጥ እየተወሸቁ እኔ ለኢትዮጵያ መጣቀመው እኔ ለኢትዮጵያ ከነሱ ጋር ሊያያዛል የሚል ነው ግምቴ እኔ እንደ ግምት መጫዋን ኢትዮጵያን እሱንም አምባገነን እንዳያረጉት በእልህ እየገፉ ማሰራ አይፈልግም ነበር አስሯል ገባ ማሰራ አይፈልግም ነበር አስሯል ጦርነት አይፈልግም ነበር ጦርነት ውስጥ ከተውታል አሁንም ይመጡና ደሞ ይሄን ሰውዬ እንደገና ጎትኩቶ ደሞ እንደዚህ እንትን ይያሉ ደሞ አምባገነን እንዳያረጉብን ገባ ምንም ላይ ያመጡ ይሄን ነገር ያመጡብናል የሚል ይሄ ስጋት አለ የኔ ስጋት ነው ወዴት እኔ ይኸውልህ እኔ አንዳንዴ ገብቷል ስል በእንትን ደረጃ በዲክቴተርነት በእንደዚህ አውቶክራት ሆኖ ሩሎችን ሳይ እኔ አሁን ከያዲግ ነው ደርግ 100% ይሻለኛል ከነጨ ሲጨፈጨፈም አንድ ላይ ነጨፈጨፈ ሀገር እኔ አንብቤያለሁኝ ትግላችንን አንብቤያለሁኝ የሱን ኢንተርቪውችንም አንብቤያለሁ ሀገሩን በጣም ይወድ ሰው ነው እኔ እውነቴን ነው ማለት እኔ በ17 አመት ውስጥ እኔ አንድ የኢትዮጵያ ገበሬ ታክስ ይከፈል ይሰብቻል አቀም ታክስ እንኳን አልሰበሰበም እንደዛ በከተማ ብትሄድ በራሽን መልክ በምን መልክ ሰውን ሲደግፈው ነበር ሲደጉመው ነበር ሀገር እንዳለ 17 አመት ተመቅሎ ሄደ እነዚህ መጡና ኢትዮጵያዊነትን መጥራት በቀበሌ እኮ ብሔር ምንድነው ሲባል እኮ ኢትዮጵያዊ ነኝ ስትላቸው እኮ በቃ መታወቂያ የለህም አይሰጣችሁም ይሉ ነው የሚባል ነው እኛ በአካል አዲስ አበባ የለም ሂዱ ነው የተባል ነው
እውነቱን እንነጋገር እኔ ከዚህ ሲሄድ ወደ ሀገሬ ሄጂ ስገባ ኤርፖርት ላይ የነበረውን ኮናቅ ነበር እና እንደዚህ ናቸው አገሮች ምንድነው የምትለው 27 አመት ሙሉ ኢትዮጵያን እየጠላ ኢትዮጵያን የመራ መንግስት ነው የተባለው አይደል ህዋት ማለት አንድ ቀን እኔስ መለስ ዜናዊ እኔ አንድ ቀን ስለ ኢትዮጵያ ብሎ ሲያወራ እኔ ሰምቻው እቺ ሀገር እንዳለ ነው እቺ ሀገር በርበር ሰዎች ያውል ነገርኩ ወነሱ ትግራይን ድሮ መገንጠል ይችላልና ራሳቸውን ቆመው የሚያስተዳድሩ ቢሆን ኖሮ እውነቴን ድሮ ነበር ገንጠለው የሚሄዱት የነበረው መለስ ያረጋው ነበር ያደርጉት ነበር ዴፊኒትሊ ነገር ያለኩ ራይት ናው ስታቲክሱን ብታየው 70% የትግራይ በጀት ድጎማ ከፌደራል ጋቨርንመንት ነው የሚመጣው 70% they can't stand by themselves የሚጠሉትን አማራ they need it ስለ ሰርቫይቫል they need the rest of ethiopia ግን ደሞ እንዲ ስለ ይሄ ምን መሰለ ማግለል ይሆንብኛል ብዙ ውድ የሆኑ የትግራይ ኢትዮጵያኖች አሉን ወንድሞቻችን እህቶቻችን በጣም እንወዳቸው ለኢትዮጵያ ሲሉ ብዙ ነገር የከፈሉ መስዋዕት የከፈሉ ብዙ የትግራይ ልጆች አሉ እነሱና ከብራለን ይሄ ሰት የሆነ ግሩፕ ነው መወገድ አለበት ናው ይወገዳል ያረጀ አው ይወገዳልም ከእንደገና ደግሞ ትግራይም ደግሞ ዲቨሎፕ ትሆናለች ጥሩ ኢትዮጵያውያን ይፈጠራሉ ገባ ከአማራ ጋር የሚዋደድ ከሬስት ኦፍ ኢትዮጵያም ይዋደድ ጥሩ ትግራይን ይፈጠራል ብዬ እጠብቃለሁ እሱን ነው የምጠብቀው እንጂ ማይ ከዚህ በኋላ ስለ ጦርነቱ ይቁም ምናምን ሞልቂቱማ በኦሮሚያ የነበረው ትግል በሰሜን በጎንደር የነበረው የኢህዴን ትግል በሰቆጣ የነበረው የኢህዴን ትግል ነው እዚህ ያስገባቸው እነሱ ግን ልክ አዲስ አበባ መጡና በአዲስ አበባ ላይ የነበረውን እንትን የኤርትራ ወታደሮች ናቸው በሙሉ ቤተ መንግስቱን ተቆጣጥረው ታንኩ ምን ሁሉ የኤርትራ ወታደሮች ናቸው ተቆጣጥረው ግን አዲስ አበባ ከገቡ በኋላ ምን አይነት ሜንታሊቲ ነው የፈጠሩት ራሳቸውን ቀጥታ የአሸናፊነትና የድል ብስራት አድርገው አማራውን ተሸናፊና ደርግ በሚል ሜንታሊቲ ነው ራሳቸውን የገነቡ አሁን ያሳደጓቸው ልጆች እንደዛ ናቸው እዚ ላይ አሁን ብዙ ሲጽፉ መታያቸው ምናምን ውትድርና ማለት ገብቶ የማይሞክር ነው አብዛኛው ፈሪ ነው የሚያወራ አማራ ነው ፌስቡክ ላይ ቁጭ ብሎ ምናምን ብዙ አሁን ጉራቸውን እንትን የሚሉት አማራ ተሸናፊ ሌላው ብሄር ተሸናፊ እነሱ ያሸናፊነት ድባብ አይደለም ያኮ እኔ ያ ነው አንዳንዴ በጣም የሚገርመኝ ይሄንን ደግሞ ማድረግ የማይችሉት ለምን እንደሆነ ታውቃለህ ትላንትና ሻቢያ ወረራ ጊዜ የነሱ አሸናፊነት የድል ብስራት ሁሉ የነሱ የትግል ውጤት ታይቷል ማሸነፍ ስላልቻሉ እኮ ነው የደርግ ወታደር እንደገና የጠፋው ምንም እኮ የሚያዝናና ምናምን ሻቢያ ማሸነፍ ስላልቻለ ነው ኢሳያስ እንደሚፈሩት በተለይ የድሮ የቀድሞ ታጋይ የሚባሉት እነዚህ ጁንታ ያላቸው አሁን አቢ ኢሳያስን እንደሚፈሩት እሱ እንደማይመራቸው ያውቃል አምላካቸውን ቢፈሩት የሚገርም ነገር አምላክን የዚያን ያህል አይፈሩትም ኢሳያስ ምክንያቱም ጡጦ እያጠባ ያሳደጋቸው እሱ ነው በጣም እንደ መልአክ ነው የሚያዩት እንደ በጣም ነው የሚፈሩት እንደ ጉድ ነው የሚፈሩት በቃ አንጃ ነው ፎቶውን ሲያዩ ራሱ ሚሽኑ ነው የሚያስ ሲያዩት ማለትና ከሚስታቸው ራሱ ቢጣሉ ጌታቸው ከሚስቱ ቢጣላ ራሱ ኢሳያስ አጣላኝ ሳይለኝ እና ኢሳያስ በጣም ነው የሚፈራው እንደውም አንዴ ኢሳያስ እንደዛ ብሏል መለስ ካዜብ ጋር ቢጣላ ራሱ ኢሳያስ ነው ያጣላኝ ሳይለኝ ፊዚካል ህኩል አለፉት አመታት እኮኛ ፓርላማ እንዳጋጣሚ እኮ በመተይበት ሰዓት ፓርላማ ውስጥ የሻቢያና የኢሳያስ ስም ሳይነሳ እኮ ተያቅም ግን ያው ነው ሳስበው እንደዛ ያያረጉ በጀቱ እንደዛ ይወሰዱ ይሄን ሁሉ መሰረያ የገዙ ግን እነሱ ሁለት ነገር ነበራቸው ማለት ሁለት ነገር ያስቡ ነበር አንደኛ የኢትዮጵያ ህዝብ ያመጸባቸው ጊዜ ልክ እንደዚህ ያንን መሰረያ መቆጣጠር ይሄን ሁሉ መሰረያ ወስዶ እዛ ሲያከማቹ ማለት ነው ሁለተኛ ደግሞ ኢሳያስ ይመጣብናል ብለው ነው እንግዲህ ያ ሁሉ መሰረያ የተገዛ ወደ ሰሜን እዝ ነበር የሚሄደው ያ ሁሉ ጥሩ መስታሪያ ሌላ ማንንም ጠላትነትን የፈጠሩ ሲጀመር እነሱ ናቸው የታሉት የህዋትና የሻቢያ ጦርነት ነው የኤርትራ ህዝብና የኢትዮጵያ ህዝብ ሳይሆን
የሻቢያና ይርት ምንድነው የሻቢያና የህዋት ጦርነት የተማገደው ግን በሁለቱም ህዝቦች ናቸው የተማገዱት የኤርትራና የኢትዮጵያ ህዝቦች አሁንም ጠባቸው የሁለቱ ጠብ ነው የሁለቱ የህዋትና የሻቢያ ጠብ ነው ጠቢያ ከጠብ ካላችሁ ቂም ያለባችሁ ሁለቱ ናቸው እኔና አንድ በእኔና በአንተ እድሜ ያለን ኢትዮጵያዊና ኤርትራዊ ምንም ጠብ ሊኖር አይችልም መፈታት ካለበት በሰላም በድርድር የሚፈቱ ነገሮች ብዙ ነገሮች አሉ ግን ተንኮል ሲራ የሚያስቡት ሁለቱም እንደዛ ነው እና እኔ እንጃ አሁን ቅድም እንዳልከው ደርግን አሸነፈን ምናምን ትግላችን ላይ መንጌ ራሱ የጻፈው ላይ ብዙ ነገር ብሏል ጦሩ እንዴት እንደበተኑበት ምንም ሳይዋጋ ጦሩ ሜዳ ላይ ሲበተንበት ነበር ሁሉም መሳሪያን ያስቀመጠበት ሲል ነበር እና ደግሞ አንድ ኮርኔል ስቴፋኖስ የሚባል ሰው ነው ዋይ ምጽዋ የሚለም እንደዛው ሌላ ኃይል እንደደበደባቸው ምጽዋን ሲያስለቁ ሌላ ኃይል እንደደበደባቸው ከአረብ ሀገር ድጋፍ እንደነበር ልክ እንደዚህ አይነት ነገር ነው ያወሩት እነሱ አሁን ዛሬ ልክ እንዳልከው አዲስ አበባ ገቡ በኋላ ደረታቸው ነፍተው እነሱ ተኳሽ እነሱ ብቻ ገዳይ እነሱ ብቻ ተኳሽ መሳሪያ እነሱ ብቻ እኔ እንጃ እና ዛሬም ያስተሳሰብ አላቸው በቃ ገለው ምንም አይመስላቸውም በቃ አንተ መግደላችልም ብለው ነው ያሰቡት ወይ ደግሞ ሌላው ስልጣን መያዝ የለበትም በቃ ከነሱ በላይ መሪ ከነሱ በላይ ገዳይ ከነሱ በላይ አሳር የለም ማለት ነው በቃ ይሄንን ጭንቅላታቸው ስኩች ስላረጉት የትኛው ሚዲያ ላይ ወጣው ደረታቸው ነፍቶ ይናገራሉ ለሰሩት አጥያት ምንም ነገር ችግር የለባቸው ለገረፉት ለገደሉት ሰው ምንም አይደለም ነገም እናረጋዋለን ብለው ነው የሚያስቡት እና እንደዛ ነው ይመስለኝ ለራሳቸው ሰው እኮ አይሳሱም ሀየሎም ሲገሉት እኮ ምንም አይሳሱም እኮ መስበላ እነሱ እኮ መግደል እኮ ከበረሃ ጀምሮ የጀመሩት ጉዳይ ነውና ይሄን ያህል አይደለም ለሰው መግደል ይሄን ያህል የሚጨነቁ ሰዎች አይደሉም ብዙ ብዙ ሰው ገለው ነው የመጡት እስከዛሬ ድረስ ማለት ነው በጣም የሚገርም ነገር የመሳሪያዎች በብዛት ወደዛ የሚሄዱበት ዋናው ምክንያት ከኢሳያስ ከአረቡ ዓለም ጋር በነበረው ግንኙነት የሚኖረውን መሳሪያ ተመጣጣኝ ለማድረግ ነበር ወደዛ የሚሄደው የነበረው ማለት ነው። ማለት የኢትዮጵያ ስጋት ቀጠናችን ተብሎ የሚወሰነው በኤርትራ በኩል ያለው ቦታ ነው። ሌላው ራሱ በደቡብ ምንም ጦር አልነበረም ባይዘው ደቡብ በፊት ደቡብ ምስራቅ እዝ የሚባል ነበር ከዛ በኋላ ምስራቅ እዝ ሆኖ ደቡብ እዝ እንዳለ ፈርሶ ነበር ምንም አይነት ሰራዊት አልነበረም ሌላው በምዕራብ የነበረው ዳንሻ ላይ ያለችው አምስተኛ ክፍለ ጦርና አዘዞ ላይ ደግሞ አንድ ሜካናይዝድ አለ ሌላ እግረኛ ጦሮች በጣም ትንሽ ነው ያሉት እና የ70% የሚሆነውን ሴኮትሬም እንዳለው 70% የሚሆነው የኢትዮጵያ ጦር ያለውና 75ና 80 ያለው መሳሪያው ያለው በጠቅላላ በሰሜን እነሱ ሐሳባቸው የነበረው ምን መሰለ አንደኛ ያንን መሳሪያ ከተቆጣጠሩ እና በመከላከያ ውስጥ ያሉትን አመራሮች በሙሉ የእነሱ ስለነበሩ ሌላውም ሰራዊት በአመራሮቻቸው ኢንተርሴፕት በማድረግ እና እንዳይዋጋ በማድረግ ቀጣ መፈንቅለ መንግስት ነበር ያሰቡት ሐሳባቸው ያ መፈንቅለ መንግስት ግን አብይ ከነሱ በላይ የሚያስብ ስለዚህ አሁን በመከላከያ ውስጥ በሙሉ ትግረኛ ተናጋሪ ትጥቅፈት የትኛው መከላከያ ውስጥ ያለ ከአመራር እስከ ተመሪ ያለ ትጥቅፈት ተቁጭ ነው የጭንቅላት ጨዋታ ነው የተጫወተባቸው እነሱ ያሰቡት እዛ ሊሰሩት ያቀዱትና ከመስራቅ እዚህ ጀምሮ ከየትኛው ክፍለ ጦሮች አሁን ትግረኛ ተናጋሪ መከላከያ ውስጥ ምንም አይነም ይነል ለምሳሌ ምስራቅ ላይ ሐረር እንተ ላይ ትምርት ቤት ውስጥ አጉረው ነው ያሉት ከበላይ አመራር እስከ ታች አመራር ያሉት ትምርት ቤት ውስጥ አጉረው ነው ያሉት ያ ነው እንትናቸው ሁለተኛ ምን መሰለ ሶስት ቅር ነበራቸው የመጀመሪያው ቅር መፈንቅለ መንግስት መሰለ ማድረግ ይሄ ደግሞ የኮማንዶ መሪ የነበረው ወድ ነጮ ከፍተኛው ሚና የግንኙነት ስራውን በመቆጣጠር እሱ ነበር አዲስ አበባ ላይ ትልቅ ነገር ለመስራት ያሰበው ግንኙነትም ያቋረጠው እሱ ነው የግንኙነት ኃላፊ አሁን ብርጋዴር ጄኔራል ሆኗል በፊት ኮነሬል ነበር የአጋዚ ክፍለ ጦር አዛዥ ነበር አሁን የመገናኛ አርጎታል አብይ ከመጣ በኋላ ነው በአዲሱ ሽግሽግ የመገናኛ ኃላፊ የሆነው እና እዛ ነበር አንደኛ ሁለተኛ አዲስ አበባ አካባቢ ላይ በጣም ከፍተኛ መኮንኖች ነበሩ እና እነዛ መኮንኖች በሙሉ እነ ወድ ወረደ አስቴር የሚባል አንድ ሽባ አለ ወድ ወረደ ማለት የምስራቅ እዚህ ላይ ያለ
የሱማሌን ክልል ባጀት ቁርጥ ማርጎ ሲበላ የነበረ ሌባ ነው። አሁን አዲስ አበባ ዛ ተጠርንፎ ነው ያለው። አሁን እስር ቤት ገባል። እነሱ ናቸው እዛ ጋር የአዲስ አበባን ጉዳይ ሊቆጣጠሩት የነበሩት። ሌላው ምን መሰለ፣ ሶስት አላማ ነው ያላቸው። አንደኛው አላማ እንዳልኩ መፈንቅለ መንግስት ማድረግ ነው መከላከያውን ተጠቅመው። ሁለተኛው አላማቸው ያንን መሳሪያ ከተቆጣጠሩ በኋላ ማንም ሊነካቸው ወይም ሊደፍራቸው ስለማይችል የፌደራል መንግስት ወዶም ቢሆን ተገዶ እንትን እንዲያደርግ ነው። ወይ ወደ ድርድር ይገባል ወይ በስልጣን ይስጥ ወደ ድርድር እንዲገቡ ያንን ነገር ማድረግ ነበር አላማቸው። ያ ነገር እንግዲህ አልተሳካላቸው። ሶስተኛው አላማቸው ምንድነው? አሁን እንደጀመሩት ወደ ኤርትራ ተኩሰው የኤርትራን ያው የመልስ የግድ ነው ሀገር ተደፈረች ሲባል የመልስ ምት ይኖራል። እሱም ግንፍልተኛ በዛ መልስ እሱም ጥሩ ስራ ነው የሰራው። በዛ መልስ ምት በሚነሳው ጦርነት ያ የዓለም አቀፉ ማህበረሰብ ጣልቃ እንዲገባ ነው። ምክንያቱም በመስራቅ አፍሪካ ውስጥ ከፍተኛ ጦር ያላቸውና በተዋጊ ብቃት ያላቸው ከሚባሉት ሁለት ሀገሮች ኤርትራና ኢትዮጵያ ናቸው። የሁለቱ ሰላም ደግሞ በተለያዩ ሀገሮች ላይ እንዳየኸው ሽልማት ሁሉ ሲሸለሙ የነበሩት የሁለቱ ሀገሮች መስማማት በቀጠና ያለውን ሰላም በከፍተኛ ሁኔታ ያረጋግጣል ተብሎ ይታለማል። በሳውዲ እና አሜሪካ ሁሉም ደስተኛ ነበሩ። አንደኛ ይሄን ነበር እና ከዚህ አንፃር ኤርትራ ጦር ምትተኩስ ከሆነ የዓለም አቀፉ ማህበረሰብ ትኩረት ይሰጠዋል። የተመድም የተባበሩት መንግስታት ድርጅትም በዚህ ላይ ጣልቃ ይገባና በምስራቅ አፍሪካ ያለውን የነሱ ጦርነት መጀመር በምስራቅ አፍሪካ የሚያመጣውን ከፍተኛ ተጽዕኖ አይተው ያንን ማድረግ ነበረ ሐሳባቸው። በትክክል እና ኢሳያስም በጣም ከአብይ ጋር ያው ስለሚተዋወቁ የተኮሱትም እንትን ሚሳኤል አይደለም፣ ሮኬት ነው። ሮኬት ሚሳኤል የሚባል አንድም ከወሬ የዘለለ ሚሳኤል ናቸው። ሚሳኤል ቢኖራቸው ኖሮ ጠዋት 4:45 ላይ መቀሌን አደባይቶ ሲመጣ ሄሊኮፕተሩ ይመቱት ነበረ። ጀት በጀት ስትደበደብ እዛው አፍንጫቸው ላይ ነው እንግዲህ የተደበደበችው፣ እነሱን ከሚካሉበት አፍንጫቸው ላይ እና ብዙ ነገራቸውን ስታይ በተንኮል የተሸረበ ነው። ከምንም በላይ ግን አሁን እየተመቱ ነው። አሁን እንደሚደነፉት አይደለም፣ ሁሉም ነገር እያለቀ ነው። እንተኩሳለን ምናምን እናደርጋለን፣ እስኪ ሞክሩና ተኩሱ። ሌላ ሶስተኛ ጉራ እዚህ ስላሉ ውራዎች የዛ ድስትላሽ ምናምን ስላሉ በደንብ ስሙ። ባህር ዳር ላይ እና ጎንደር ላይ የተተኮሰው ሮኬት ከማይጸብኝ ከመቀሌ ነው እያሉ የሚያሽቃብጠዋል። ወደ 240 ምናምን ኪሎ ሜትር ይደርሳል ከመቀሌ ባህር ዳር፣ 200 ምናምን ደግሞ ጎንደር ነው። እና አሽቃባጮች ከማይጸብሪ ነው የተተኮሰው ከየንትኑ ማለት ነው ወደ ጎንደር። ማይጸብሪ ማለት ደግሞ ከዳንሻ ትንሽ እልፍ ብላ ያለች የሆነች መንደር ነች፣ ከተማ ነች። እና በጣም ቅርብ ነው፣ ወፍ በረር በጂፒኤስ ስለሆነ በጣም ቅርብ ነው። ግን በጣም ሰነፎች መሆናቸውን የምታውቀው የመተኮስን ብቃት የሌላቸው እንደሆነ የምታውቀው ያንን ሁሉ ተኩሰው ኢላማ ማስገባት አይችሉም። አስበው፣ የባህር ዳር ኤርፖርት ዓለም አቀፍ ነው። የትኛውን ካርታ ላይ የምታገኙ ካርታ እንኳን አንብበው ደነኦፕ እንኳን የላቸውም ካርታ አንብበው መደብደብ የሚችሉ ማለት ነው። እኔ በብዙ ውጊያዎች ተሳትፌያለሁ እና በአካልም አውቃቸው። በሶማሊያ ውጊያ ሽንታም ነበሩ። ሶማሊያ ውጊያ ላይ ምን ሲሰሩ እንደነበረ እናውቃቸዋለን። እና ይህን ያህል የሚያስፈራ አይደለም። የጉራ ስነ ልቦና ነው የያዙት። ዝም ብሎ አለ አይደለ፣ በስማ በለው ምናምን ዝም ብሎ ጉራቸውን የሚነፉ ናቸው። በስማ በለው አለ አይደለ፣ ደርግ እንደዚህ አሸነፍን እንደዚህ ያደረግን ምናምን። ደርግ ከዛም ተመታ። መኮንኖቹ የሞቱ ነበሩ። በአንሰቡኝ መንጌ ብሏቸዋል። በኮፍያ ትለምናለ አትዋጋና ብሏቸው ነበረ።
ግንቦት 20 ወጥተው ግንቦት 21 እና 22 ነው ለምን የጀመሩት እና መኮንን የሚባሉት በጠቅላላ በጣም ባለጌ ስለነበሩ ነው። ሌላ አንድ ነገር አሁን ደርግ አማራ ነው ይባላል። ደርግ አማራም ቢሆን ያሳፍር ባይ ዘ ዌይ ወታደር ብሔር የለውም ይባላል እኔ እንደማውቀው ማለት ነው። እና አየር ሰዓት ብዙ ካልያዝኩብኝ እንግዲህ ያለኝ ሀሳብ ይሄ ነው። ሌላ የምጠይቀኝ ካለ ግን ማውራት እንችላለን። በጣም ደስ ይላል። እንግዲህ ሌላ ጊዜ ስንገናኝ ወይ ደግሞ ሌላ ፌስ ሲኖር ወይ ደግሞ በውስጥ መስመር አናግርህና ሰፊ ሀሳብ ካለ ሌላ ጊዜ እናወራለን። አብሽር ኧረ በእናትህ እዚህ ግን ላላችሁ ምናምን ለምትንጫጩ ያ ቀናችሁን ጠብቁ። እየደረሰ ነው መከላከያውና ለደብረ ጽዮን ከቻለ ጓንቱን አውልቆ እጅ ቢሰጥ ይሻለዋል። ጓንት ያደረገበት እጁ ሳይላጥ። መልካም ወዳጅ፣ እግዜር ያክብርልኝ። እናመሰግናለን። ሰላሙን እሺ ወዳጅ። ሰላም ሰላም። እሺ እሺ። ሌላ ማስገባው ሰው ካለ ሌሎች ሰዎች ላስገባና ተመስገን ጎይቶም እኔ ያገኘሁትን ሰው ነው ማስገባውና። እሺ ሰላም፣ እንዴት አመሻችሁ? እንዴት አመሸ? ሰላም ነው ዳጄ? ሰላም እግዚአብሔር ይመስገን። ያው እንዴት ናችሁ? አለሁ እግዚአብሔር ይመስገን። ሁሉ መልካም? አይ ሰላም ነው፣ ሰላም ነው። አሁን ልጁ ያው በጣም ሲሳደብ ነበረ፣ ያው በጣም ጉራው ሲነዛ ነበረ። ግን ያው እኔ ማለት የምፈልገው ጦርነቱ ይቁም፣ የትግራይ ህዝብ ወንድሜ ነው፣ የአማራ ልጅ ወንድሜ ነው ማለት እንዳለብን ነው የማስበው ማለት ነው። በምን መልኩ ጦርነቱ ይቁም? እጅ መስጠት አለባቸው። አሁን ያው የትግራይ ያው መንግስት አሁን ለመንግስት ለኢትዮጵያ መንግስት የሚያንስ አይደለም። ግን ለምን ይሄ ሁሉ ህዝብ ይጠፋል? ለምን ማለቴ አለ አይደል፣ በቃ ምንም ጥቅም በሌለው ነገር ለምን እንመሳለን እርስ በእርሳችን? ለምሳሌ ይሄ አሁን እኔ ያው እርግጠኛ ነኝ፣ ያው ብዙ የአማራ ልጆች አይቻለሁ። ያው በትግራይ ልጆች ጥላቻ እንዳላቸው አውቃለሁ፣ ግን ያው ባለማወቅ እንደሆነ ያው እረዳለሁ ማለት ነው። ምክንያቱም ያው ዘርን ብሔርን ለይቶ ቢጠላ ካለ እሱ ችግር አለበት። አሁን ልጁ ሲናገር የነበረው ካልከው ህወሓት በሚለው ነው የሚወስደው። ህወሓት በሚለው የተናገረው ነገር ልክ ነው። ህወሓት በሚለው እኔ የትግራይ ልጆች ወይ ደግሞ እንደዚህ ብሎ የሚናገር ሰው እኔም ደስ አይለኝም፣ ወይ ደግሞ አማራ ብሎ። ግን ህወሓት ለሰራችው ስራ የእጇን ማግኘት አለባት፣ ወደ ፍርድ መሄድ አለበት። የህወሓት ደጋፊ ነኝ የምትል ከሆነ እንግዲህ አንተ ህወሓት ነኝ የምትል ከሆነ ሌሎቹ የሚሉትን ሰዎች ግን ምንድን ነው የምትላቸው? እንግዲህ ከነሱ ጋር ዱላውን ቅመሱት፣ እናንተም የምትወረውሩትን እነዚህኞቹ ይቀበሉ። እንደዛ ነው የምትለው ወይ አንተ? እንደምታስበው ውጊያው ቀላል ይመስልሃል? ውጊያው ቀላል ይመስልሃል? አሁን ውጊያው በጣም ከተጣፋፋ ቀላል ይመስልሃል? እኔ ይኸውልህ፣ በእኔ ማለት ነው አብይን በጣም ስደግፎ የነበረው ለምን እንደሆነ ታውቃለህ? ሲሰራ የነበረው ሰው ከጦርነት እየሸሸ ነበር፣ በጣም እየሸሸ ነበር ከጦርነት። በጣም እየሸሸ ነበረ ግን መካሄድ አለበት እኮ ጦርነት እኮ ጦርነት ማካሄድ እኮ ያው አንድ ለአንድ ሀገር ሰላም ያመጣል ማለት በጣም ትልቅ ስህተት ነበረ ማለት ነው። በኢትዮጵያ ላይ አሁን ያው ስህተት ነው። እኔ ልጨርስልህ። አብይን እወደዋለሁ ብዬ ስደግፍ ምክንያቶቼ፣ አንድ ኢትዮጵያን ይወደኛል፣ ሁለተኛ ደግሞ ወደው ነበረ። በተለይ በመጀመሪያ ጊዜ ወደው ነበረ። ይሄ ያው አሁን አልጨረስኩኝም። በመጀመሪያ ኦፍኮርስ እደግፈው ነበረ፣ ወደው ነበረ። ቆይቼ ግን ያው የእሱ ማንነት እየተገለጠልኝ ሲመጣ ይሄ ሰው ያው ዲክታተር እንደሆነ ያው እየተገለጠ መጣ ማለት ነው። ምክንያቱ ፖለቲከኞች እያሰረ ምርጫ አይካሄድም እያለ ሲመጣ በቃ ግልጽ የሆነ ዲክታተር እንደሆነ ያው ያስታውቃል ማለት ነው።
አንድ ሀገር እኮ ያው ዲክታተር ማለት እኮ በቃ በትል ምንም ያው ፖለቲከኞች ከታሰሩ ምርጫ አይካሄድም ከተባለ ከዚህ የበለ አይ እየሰማው ነበር እና የልጁ ንግግር በጣም አናዶኛል። ይቁም ከተባለ አሁን አይደለም፣ በጣም ረፍዶባቸዋል ጊዜው ገባ። አንድ አመት ሙሉ ስንት ሽማግሌ ሄዶ ሲያሸማግላቸው እኔ ማንንም እንዲሞት አልፈልግም፣ ሁሉም ወገኖቼ ናቸው። ግን እኛ የበላይነን ይሄ ሁሉ ህዝብ የሚጨፈጨፈው በእነሱ ምክንያት ነው ገባ። ራሱ ህዝቡ እኔ ምን አይነት ጭንቅላት እንዳለው አላውቅም። 30-20 በማይሞላ ጅቦች ይህን ሁሉ ህዝባቸውን የገዛ ልጆቻቸውን የሚያስጨርሱት እንደነዚህ አይነት ሰዎች ናቸው ገባ። ሲጀመር ገና ከመጀመሩ በፊት ነበረ እናቁም፣ ይሄ ነገር ተገቢ አይደለም፣ አይጠቅመንም ጦርነት ብለው መናገር የነበረባቸው አይደል? እኔም እንደዛ ነው የማስበው። ስንት ህዝብ ካለቀ በኋላ አንተ ሌላውን ይሄ እኮ የኢትዮጵያ ህዝብ ማለት እኮ ነው። መከላከያ ማለት የኢትዮጵያ ህዝብ ማለት ነው፣ አገር ማለት ናቸው። እኔ እንደ ህዝብ አይደለም የማያቸው፣ መከላከያ ማለት አገር ነው። አገር እንደ አገር ነው የማስበው እኔ። አገር መግደል ማለት ነው። ኢትዮጵያን በነጣጥላ ገለዋል። አሁን ከዚህ በፊት የነበረው ልጅ ጋር የሚያል እንዳልስማማንበት ነገር እንግዲህ እኔ በአማርኛ ነው የሰማኋቸው። ጌታቸውንም ደብረ ጽዮንንም እና ሄሴኮ ምናምን የሚባለውን ሰውዬ ሁሉም ያሉት መሳሪያውን ተቀብለናል፣ ተቆጣጥረናል ነው ያሉት። ከኛ ጋር የሚቀላቀለውን እኮ ይህንን ያሉት እንግዲህ በአማርኛ እኮ ነው የነገሩን፣ በትግርኛ አይደለም፣ በአስተርጓሚ አይደለም የሰማ ናቸው። እኔ በአማርኛ ስለሚል በዛ ነው። እና ይሄን አድርገናል፣ ለዛውም ደፍረው ወደኛ የሚቀላቀለውን ጌታቸው ያለው ምንድን ነው? ከኛ ጋር ተስማምተው ነበር፣ ባለቀ ሰዓት ሌላ ሀሳብ አመጡና እምቢ አሉ። ከዛ እነሱ ላይ እርምጃ ወሰድን። ይሄም የሚለው እንደዚህ ነው እንግዲህ የተስማሙትን፣ በእነሱ ሀሳብ የተስማሙት ወደ እነሱ ሄዱ፣ በእነሱ ሀሳብ ያልተስማሙት በተኙበት እርምጃ ተወሰዳቸው። ሰው በተኛበት ይሄ የፈሪ ዱላ ነው። እንዴት ሰው በተኛበት ይታረዳል? እንዴት ሰው በተኛበት ይገደላል? 20 ዓመት 30 ዓመት ሲጠብቃቸው የነበረ ለዛ እነሱ እንግዲህ ይሄንን ወይ ኔንሄት ይሄንን ያየ ነው። በምንድን በኢቲቪ ኮ አይደለም ያየ ነው አይደለ? በትግራይ ቲቪ ነው አይደለ ያየ ነው። በራሳቸው የተናገሩትን አንመን እኔ አለመን እንዲያደረግ ይችለኝ አለመንለምድነውለም እኔ ታዲያ ምን ሆኖ ሰዎቹ ይሄን አላወቅኩም ወይ ፖለቲካ ጨዋታ ነው ምናምን። ሁላችንም ጦርነቱ እንዲካሄድ እኮ እኛ አንፈልግም። ምክንያቱም የድሃዎች ነው የሚዋጉት እዛ መካከላቸው የድሃ ህዝብ መካከል ተሰግዝገው የተቀመጡ ልጆቻቸው አሜሪካን፣ እንግሊዝ፣ አውሮፓ ሁሉም ውጭ ነው ያሉት። አይደለም ልጆቻቸው፣ ዘመዶቻቸው የሚያልቀው ምስኪን የደሃ ልጅ ነው። ምስኪን ጠግቦ ያላደረ ሰው እንዴት ይሄንን እንኳን ማገናዘብ ያቅተዋል? እዛ ውስጥ ያሉት ህዝቦች የሚኖሩት አይ ቲንክ እኔ ተገደው ነው ብዬ ነው የማስበው እንጂ መቼም ሰው ህሌና ያለው ሰው አይን ጆሮ እየሰማ አይን እያየ ሰው እንዴት ስለ እውነት አይፈርድም? እንዴት ስለ እውነት አትፈርድም? በዚች ምድር ላይ እኮ እኛ 1000 ዓመት አንኖርም። 100 ዓመት አትኖርም። እድለኛ ኮንክ ነው 100 ዓመት የምትኖረው። 60 እና 50 ለማይሞላ እድሜ ይዘን እንዴት እውነትን አዳፍነን ስለ ውሸት እንመሰክራለን? እውነትን ይዘን ለምን አንሞትም? ሰው እንዴት ስለ እውነት ከእውነት ጋር ለምን አይቆምም? አሁን እውነት ጦርነቱ መቆም አለበት፣ እንስማማለን። እኔ ማንጅ ማንኛውም ኢትዮጵያዊ ኢትዮጵያን የሚወድ ሁሉ ይስማማል። ግን ጦርነቱ መቆም አለበት፣ እጃቸውን መስጠት አለባቸው። ለምን የዛሬን ብቻ አይደለም፣ አሁን እኔ እንደኔ ማለት ነው በይቅርታ እነዚህ ሰዎች ታልፈው ነበር አይደል? የዛሬ 2 ዓመት 3 ዓመት ላይ ለሰሩት በደል ለገደሉት ነገር በቃ ይቅር ተብለዋል። በቃ አዲስ በይቅርታ እንሻገር ተባብለን ይቅር ተብለው ሄደዋል አይደል? አሁን ሄደው መከላከያን ወቅተው እንደዚህ ሰው ገለው ማለት ነው፣ ሰው ገለው እንደዚህ አይነት ነገር ደረጃ ዝም ካልከው ግን ከኋላ ምን እንደሚሰራ ልታቅ አታቅም ማለት ነው። ስለዚህ ማመን ጥሩ ነው፣ ከማመን ግን የተሻለ መቆጣጠሩ ይበልጣል ይላል ፈረንጆች አይደለም። በዌስተን የዌስተን አስተሳሰብ እንደዚህ ነው ማለት ነው። ስለዚህ እኛ ደግሞ ሁል ጊዜ የዋህ በመሆናችን ነው እዚህ ደረስ ነው ማለት ነው። ይሄኛው የዋህነት እና ተጨማሪ ደግሞ የእውቀት እጥረት ወይ ደግሞ ብዙ የተማረ ሰው ስለሌለን ሁሉ የምንሰማ እናምናለን ማለት ነው። ስለዚህ አሁን ወደ ኢሳያስ አፈወርቅ ደግሞ ልምጣለ።
ለምሳሌ የመከላከያ ሰራዊት አሁን ሁላችን እንደምንሰማው በኤርትራ ገብቶ ወደ ትግራይ መግባቱ በአለም ታይቶ ተሰምቶ ያቀም አንድ ወታደር ወደ ሌላ ሀገር ሲሻገር ሲጀመር መሳሪያው አስቀምጦ ነው መሳሪያው አስረክቦ ነው ለዛኛው ሀገር እጅ ሰጥቶ ነው መግባት የሚገባው እንጂ ዝም ብለህ ዝው ብለህ ምትገባበት ምንም ምክንያት የለብህም። ይሄ ደግሞ ኤርትራ ሀገር ራሱ በእነዚህ ሰራዊቶች ተደፍራለች ማለት ነው። በህግ እነ በህግ ስንሄድ ማለት ነው። ስለዚህ የኢትዮ ኤርትራ ሰላም አለ ከተባለ ለምን ከሁለት አመት በፊት ለምን ደንበሩ